ቤተሰቦቼ እዩት፣ በጣም ገራሚ ክሬም ነው የሆነው። እዩት እንዴት አባቱ እንደሚያምር የተልባው ጄል ስላለበት በጣም ቆንጆ ነው የሆነው ማለት ነው። በእንደዚህ አይነት መልኩ ፊታችሁን እየተቀባችሁ ጽድት ያለ ፊት፣ ጥቋቁር ነገር፣ ደረቅ ፊት በተለይ በሳሙና ታጥባችሁ ፊታችሁ አመድ የሚመስልባችሁ እህቶቼ ፕሮግራም ሲኖርባችሁ በጣም ቆንጆ ነው ማለት ነው። ከብዙ ነገር ይከላከላል። ፀሐይ ፊታችሁን እንዳያጠቁራችሁ፣ ማዲያት ፊታችሁ ላይ እንዳይወጣ፣ ለብዙ ነገሮች በቃ መድኃኒት ነው ማለት ነው። ይሄንን ክሬም ሰርታችሁ እንድትጠቀሙ እዩት። ገና ስቀባው ራሱ በስመ አብ ወልድ እዩት፣ በጣም ገራሚ ነው፣ በጣም ከምነግራችሁ በላይ ማለት ነው። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አደራችሁ? እንደምን ዋላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንደተለመደው ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ሌሎቻችሁ ሼር፣ ላይክ፣ ኮመንታችሁ አይለኝ ይላችኋለሁ። እንግዲህ ዛሬ ስለ ፀጉር አይደለም የመጣሁት። ፀጉሬን እዩት፣ ብዛቱን ልነግራችሁ አልችልም፣ በጣም ብዙ ነው። በዚህ ላይ ቆርጨዋለሁ፣ በቆረጣችሁ ቁጥር ያድጋል። ዛሬ የመጣሁት ፕሮግራም ሲኖርባችሁ አንዳንድ ወጣ የምትሉበት ልደት፣ ከጓደኛችሁ ጋር መገናኘት፣ በቃ ኤኒዌይ ፕሮግራም የሚባል ነገር ሲኖርባችሁ የምትጠቀሙትን የፊት ማስክ እሰራላችኋለሁ። በጣም ቆንጆ ነው። ፊታችሁን ጽጌሬዳ ነው የሚያስመስለው። ተቀብታችሁት ገና ስትታጠቡት ፊታችሁ እንደ ፀሐይ ነው የሚያበራው። በጣም ቆንጆ ቆንጆ ውህድ ነው። ከተልባ ጄል እና ከሩዝ ጋር ነው ምሰራላችሁ ማለት ነው። በጣም ገራሚ ነው። በዚህ አጋጣሚ ለቻናሌም አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። እንግዲህ ቀጥታ ወደ ስራው እንሄዳለን። ውድ ቤተሰቦች እንግዲህ ቀጥታ ወደ ስራው እንሄዳለን። እዚህ ጋር ነጭ ሩዝ አለን። ማንኛውም አይነት ሩዝ መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ ተልባ አለኝ ማለት ነው። በጣም የሚገርም ነው። የሚገርማችሁ ነገር የልጅነት ቆዳችሁን ይመልስላችኋል። የልጅነት ፊታችሁ ይመለሳል፣ የድሮ የልጅነቱ ማለት ነው። የሞተ ሴል ከፊታችሁ ላይ ያነሳላችኋል። በተለይ በፀሐይ የደከመ በስትረስ በተለያየ ነገር ፊታችን ይጎሳቆላል። እኛ ኢትዮጵያኖች ብዙ ጊዜ ውሃ ስለማንጠጣ ውሃ ያለመጠጣትም በጣም ሳይድ ኢፌክት አለው ፊታችን ላይ ማለት ነው። በጣም ቆንጆ ነው ማለት ነው። ይሄንን ቀጥታ ወደ ስራ እንሄዳለን ማለት ነው። ላሳያችሁ፣ እዚህ ጋር ባዶ ብረት ድስት እናዘጋጃለን ማለት ነው። ኦኬ፣ ሁለት ትልቅ ማንኪያ ተልባ እንወስዳለን ማለት ነው። ለአሁኑ በቂ ነው፣ ለራሴ ስለሆነ የምሰራው ዛሬ ፕሮግራም ስላለብኝ እንግዲህ ለራሴ ነው የምሰራው። በአንድ ብርጭቆ ውሃ ኦኬ፣ አንድ ንጹህ ብርጭቆ ውሃ ጨምሩበት። ከዛ ጋዙ ላይ ቀስ ባለ እሳት ለአስር ደቂቃ ጋዙ ላይ እንጠደዋለን ማለት ነው። ውድ ቤተሰቦቼ እንግዲህ ተልባውን ጥጃለሁ ማለት ነው። ፈልቶልናል ኦልሬዲ። እንደዚህ አይነት መልኩ ፈልቷል። በነገራችን ላይ ተልባ ለፀጉርን በጣም ሱፐር ሱፐር ፀጉርን ያሳድጋል፣ ያለሰልስልናል። ለብዙ ነገር እንጠቀማለን፣ ለምግብ እንጠቀማለን። ኢትዮጵያ እንደተለመደው ማለት ነው፣ አዲስ አይደለም፣ ታውቁታላችሁ። ለፊት ግን በጣም ኮሪያ ሴቶች፣ የጃፓን ሴቶች፣ የአረቦች በጣም ለፊታቸው ይጠቀሙታል። ፀሐይ ነው እንደ ፀሐይ ነው የሚያበራው። የሴት ልጅ ፊት ብዙ ጊዜ ወዛማ መሆን አለበት። በተለይ ለደረቅ ፊት በጣም ቆንጆ ነው። ወዝ የሌለው ደረቃማ የሆነ ፊት ያላችሁ እህቶቼ ይሄንን ሰርታችሁ ተጠቀሙ። ልስልስ ያለ ፊት፣ ወዛማ ፊት ይኖራችኋል። በተለይ ፊታችሁን ታጥባችሁ በሳሙና ስትታጠቡ የአንዳንድ ሰው ፊት አመድ ይሆናል፣ አመዳማ ነገር ልብስ ያደርጋችኋል። ስለዚህ ይሄንን ስትጠቀሙ ያ ሁሉ እየጠፋ እየጠፋ ይመጣና ፊታችሁ ወዛማ ይሆናል። ጥቋቁር ነገሮችን ከፊታችሁ ላይ ያነሳላችኋል። ሽፍታ ካለባችሁ ሽፍታ የሚባል ይጠፋል ማለት ነው። በጣም ቆንጆ ነው ማለት ነው። ተጠቀሙ። ለብዙ ነገር ነው የሚጠቅመው። ብዙ አይነት ነገሮችን ከፊታችሁ ላይ አላስፈላጊ የሆነ ነገር ያነሳላችኋል ማለት ነው።
ኦሬዲ ፈልቷል። እኔ አሁን ጋዙን አጠፋዋለሁ። 10 ደቂቃ ብቻ ነው እዚህ ላይ ያንተከተኩት ማለት ነው። አሁን ጋዙን አጠፋዋለሁ። ሲቀዘቀዝ ደግሞ ተመልሼ እመጣለሁ። ስቴፕቱ ደግሞ ሩዙም ስላለ ቀጥታ ወደ ራይዙ ሄዳለሁ ማለት ነው። ውድ ቤተሰቦቼ እንግዲህ አሁን ተልባው በትኩሱ አጠለዋለሁ። ቶሎ ይቀዘቀዝልኛል እዚህ እንትኑ ላይ ማለት ነው። በሙስፌዬ በማጥለያ ማጥለለት ስትፈልጉ በትኩሱ አጥልሉት፣ ችግር የለውም። እስኪ ቀዘቀዝ እንጠብቃለን ማለት ነው። እንትኑ ላይ እቃው ላይ አያችሁ፣ ጥልል ብሎ ይወርድልናል፣ አያስቸግርም። በጨርቅ ማጥለልም አያስፈልግም ማለት ነው። በእንደዚህ አይነት መልኩ እናጠለዋለን። ኦኬ፣ በእንደዚህ አይነት መልኩ እናጠለዋለን። እስኪ ቀዘቀዝ እጠብቃለሁ። ቀጥታ ወዴት ይሄዳለሁ? ወደ ሩዝ ማለት ነው። ይሄንን ወደ ጎን አደርገዋለሁ። ስቴፕ ቱ ደግሞ ይሄንን ሩዝ እንሰራለን ማለት ነው። ቪዲዮውን እስከ መጨረሻው እዩት፣ ላይክ አድርጉት። ውድ ቤተሰቦቼ ሁለተኛው ስቴፕ ሩዝ ነው። ነጭ ሩዝ፣ ማንኛውንም አይነት ሩዝ መጠቀም ትችላላችሁ። ሩዝ እንደተለመደው ጥቋቁር ነገሮችን ከፊታችን ላይ ያነሳልናል። ሪሙቭ ብላክ ስፖት ይሉታል በእንግሊዝኛ፣ ያነሳልናል። በጣም ቆንጆ ነው። በፊታችን እንዲቀላ ቆዳችን እንዲፈካ ይረዳናል ማለት ነው። 3 ማንኪያ ሩዝ እዚህ ውስጥ እጨምራለሁ። ከዛን 1 ብርጭቆ ከግማሽ ውሃ እጨምርበታለሁ ማለት ነው። ከዛን እንደዚህ ጨምራለሁ። ብርጭቆ የት ትንሽ ስለሆኑ ነው 2 ያደረኩት ማለት ነው። ከዛን ለብ ባለ እሳት ለ20 ደቂቃ እጥለዋለሁ እስኪበስል ማለት ነው። ውሃውን እስኪመጥ ማለት ነው። ውድ ቤተሰቦቼ እንግዲህ ሩዙን በእንደዚህ አይነት መልኩ ጥጄዋለሁ። ውሃውን እስከሚመጥ እስኪበስል ድረስ እንጠብቋለን። እሳቱን ቀስ አድርጋችሁ ፓወር አትጨምሩ፣ ቀስ ብሎ እንዲበስል ማለት ነው። በእንደዚህ አይነት መልኩ እንሰራዋለን ማለት ነው። በጣም ገራሚ ውህድ ነው። ሁሌም እየሰራችሁ መጠቀም የምትችሉት ነገር ነው። ቤታችሁ ውስጥ የምታገኙት ነገር ነው። በቀላሉ ብዙ ወጪም የለውም። ጥቅሙ ግን በጣም ገራሚ ጥቅም ነው የምታገኙበት። በተለይ ሽፍ የሚልባችሁ እህቶቼ፣ ፊታችሁ ደረቃማ የሆነ ፊት፣ አመድ የሚመስል ፊት በጣም ወዛማና ውብ ነው የሚያደርገው ማለት ነው። ቤተሰቦቼ ሩዙ በስሏል፣ ውሃውን መጥቶልኛል ማለት ነው። አሁን ጋዙን አጠፋዋለሁ፣ ቀጥታ እፈጨዋለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ይሄንን አዘጋጃለሁ። ኦሬዲ ሩዙ ይኸው ላሳያችሁ፣ በስሏል፣ ውሃውን መጠጥ አድርጎልኛል ማለት ነው። ደረቅ ሩዝ ነው እንተለመደው ያለ ውሃ ነው ማለት ነው። እዚህ ላይ እንደምንፈጩት እንደዚህ አይነት መልኩ አስቀምጡታላችሁ። እዚህ ጋር የተልባው እንትን አለኝ፣ ጄሉ አለኝ፣ እዚህ ላይ እጨምረዋለሁ ማለት ነው። የተልባው ጄል እዚህ ላይ አለ። ይሄንን እፈጨዋለሁ ማለት ነው። በተልባው ጄል እፈጨዋለሁ። ከካሜራ ጀርባ ፈጭቼ ተመልሼ እመጣለሁ። ጠብቁ ውድ ቤተሰቦቼ፣ ፈጭቼ ተመልሻለሁ። በእንደዚህ አይነት መልኩ ፈጭቼዋለሁ ማለት ነው። እዩት! ዋው! በጣም ገራሚ ውህድ ነው የሆነልኝ ማለት ነው። አሁን ቀጥታ እዚህ ጋር አዘጋጅቻለሁ። ባዶ ጨርቅ ነው። አጠለዋለሁ ማለት ነው፣ የምፈልገውን ያህል ማለት ነው። ለአሁኑ የሚበቃኝን በጣም ብዙ ነው፣ በስቷል። ለአሁኑ የምፈልገውን ያህል አጠላለሁ፣ ምክንያቱም ያው ሩዝ ደቃቅን ነገር ስለማያጣ ነው። በዚህ አይነት መልኩ በጣም ገራሚ ውህድ ነው። ይሄንን ውህድ ሰርታችሁ እንድትጠቀመው እኔ እመክራችኋለሁ። በጣም ቆንጆ ነው። ፊታችሁ ልስልስ ያለ ፊት ነው የሚኖራችሁ።
የልጅነት ቆዳችሁ በቃ ሩዝ ደግሞ በጣም ቆንጆ ነው ለፊት። ተልባም እንደዛው በጣም ቆንጆ ውህድ ነው የተሰራላችሁ ማለት ነው። ኦኬ ያው ተልባ ስላለው ውድ ቤተሰቦቼ፣ እንግዲህ ያለውንም እንዳለ ሙሉን ጨምሬበታለሁ። ሁሉንም አቅልየዋለሁ ማለት ነው። ወጥቷል ማለት ነው። ጋይስ እንግዲህ አጥልዬ ሶሪ ጨርሼዋለሁ። በጣም የሚገርም ውህድ ነው የሆነ ልስልስ ያለ ክሬም ነው የሆነልኝ ማለት ነው። እራሱ ክሬም ነው በቃ በጣም ቆንጆ ነው። በስመ አብ ወልድ እንዴት አባቱ እንደሚያስደስት ገና ከአሁኑ ወዙን ላሳያችሁ ፈልጌ ነው። እጄ ላይ እንዴት እንደሚያሳምር እዩት። አያችሁት? በጣም ነው የሚያሳምረው። ፊታችሁን እግዚአብሔርን አትማይ ነው የምትሉኝ ብዙ ጊዜ። ከተሰራው ውህድ በሙሉ ይሄ ውህድ በጣም ተአምረኛ ውህድ ነው። በጣም ገራሚ በቃ ሙሽራ ነው የሚያስመስለው ፊታችሁን። አሁን እዚህ ጋር ምን አለኝ? ኦሊቬራ ጄል አለኝ ማለት ነው። ኦሊቬራ ጄል እጨምርበታለሁ ትንሽ። እዚህ ጋር ደግሞ አልማንድ ኦይል አለኝ ማለት ነው። ትንሽዬ ጣል አደርግበታለሁ። ሙሽራ የመሰለ ፊት ነው የሚኖራችሁ። እኔ ተጠቀሙ ነው የምለው። በቃ ከአሁን በኋላ ነገር አልደጋግምም። ኦኬ ተጠቀሙ። ጥቋቁር ነገር ከፊታችሁ ላይ ያጠፋላችኋል። ስትታጠቡ በሳሙና አመዳማ የሚሆንባችሁ እህቶቼ፣ በተለይ ሜካፕ የምትጠቀሙ ፓውደር ሜካፕ የምትጠቀሙ እህቶቼ፣ ፊታችሁ ብዙ ጊዜ ወዛማ አይደለም። ሜካፕ ደግሞ ወዛማ ካልሆንሽ፣ በሜካፕ ፊትሽ ወዛማ ካልሆነ ውበት የለውም። ደረቅ ፊት ነው ማለት ነው። ደረቅ ፊት ደግሞ አያምርም። ስለዚህ ይሄንን ማስክ እየሰራችሁ ተጠቀሙ። ያው አንድ ማንኪያ ጨምርበታለሁ ማለት ነው። ከዛ ማዋሃድ ነው። በደንብ አዋህደዋለሁ ማለት ነው። አላስፈላጊ የሆነ ነገር ቆዳችሁ ላይ ካለ በጣም ያጠፋላችኋል። ምንም ነገር የለም ማለት ነው ፊታችሁ ላይ። ኢቭን ማዲያት ራሱ እንዳይኖርባችሁ ይከላከልላችኋል። ፀሐይ ሲመታችሁ ማዲያት የሚመጣው ከተለያየ ነገር እንደሆነ ነግሬያችኋለሁ። ፀሐይ ደግሞ በጣም ሲበዛ ማዲያት ቆዳችን ላይ ይወጣል። ይሄንን ስትጠቀሙ ምንም አይነት ነገር ፊታችን ላይ እንዳይወጣ ይከላከልልናል ማለት ነው። እንግዲህ ቀጥታ ወደ መቀባቱ እሄዳለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ማይቻችሁታል፣ ወደ መቀባቱ እንሄዳለን ማለት ነው። እኔ ተመኘው ሰው አጠገቤ አበሻ በኖረች እና የሀገሬ ልጅ በሰጠዋት ብዬ ተመኘው። ይሄ ክሬም ዛሬ ለማመን የሚከብድ ክሬም ነው ለፊታችሁ። በስመ አብ ወልድ፣ እንዴት አባቱ ፊቴ እንደሚያምለጨልጭ ጥቋቁር ነገሮች ከፊታችሁ ላይ በተለይ እዚህ ጋር ጥቁር ነገር እዚህ ስር ጥቁር ነገር ካለባችሁ ያጠፋላችኋል ማለት ነው። በአጠቃላይ ፊታችሁ ላይ አላስፈላጊ የሆነ ነገር ካለ ሙልጭ አድርጎ ያጠፋል። ጽድት ያለ ከለር እንዲኖራችሁ ይረዳችኋል ማለት ነው። ማብዛት ራሱ አያስፈልግም። በጣም ፀጉሬ እንግዲህ አስሬም ሻሽ አልሆነም። በእንደዚህ አይነት መልኩ ፕሮግራም ሲኖርባችሁ ሜካፕ በጣም የምታበዙ እህቶቼ፣ በተለይ ኢትዮጵያ ደግሞ በጣም ፓውደር ነው የሚጠቀሙት። ብዙ ጊዜ ፓውደር ደግሞ ለፊት በጣም መጥፎ ነው፣ ያደርቃል። ፊታችንን እንደ ፎረፎር የማበላሸት ባህሪ ስላለው ይሄንን ውህድ ብትጠቀሙለት ፊታችሁ መስታወት ነው የሚመስለው። ሜካፕ ራሱ አያስፈልጋችሁም። በቃ እኔ አሁን አልጠቀምም ሜካፕ ቢገርባችሁ ነገር ምንም ነገር አይታችሁኝ ከሆነ ማለት ነው። በዛ ከተባለ ኩል ብኳል ነው። ከዛ ውጪ ፊቴን ምንም አላስነካው። ለዛ ነው ፊቴ ጽድት ያለ ነገር። በእንደዚህ አይነት ነገር ፊቴን ስለምንከባከበው ከዱቄት ወይም ከሜካፕ ነፃ ነኝ ማለት ነው። በዚህ አጋጣሚ ኩል ብቻ ነው ምኳለው። በጣም ፕሮግራም ሰርግ ምናምን ካለብኝ ኦኬ ሜካፕ እጠቀማለሁ። አልፎ አልፎ
ከዛ ውጪ ፊቴ ራሱ ሜካፕ የተጠቀምኩ ነው የሚመስለው። በጣም ጽድት ያለ ቆዳ ነው ያለኝ ማለት ነው። እንደዚህ እየተጠቀምኩኝ ማለት ነው ራሴን እንከባከበዋለሁ። ስለዚህ ይሄንን 20 ደቂቃ አቆይቼ ተመልሼ እመጣለሁ። ከ20 ደቂቃ በኋላ አብረን እናያለን ለውጡን። እንግዲህ ጎረቤቴ ካላችሁ እዚህ የምኖርበት አካባቢ ጎረቤት ካላችሁ ንገሩኝ፣ እሰጣችኋለሁ። ይሄ እቃ ለሰው ቢሰጥ በጣም የማይቆጭ ነው፣ በጣም ቆንጆ ነው ማለት ነው። በእንደዚህ አይነት ከ20 ደቂቃ በኋላ ተመልሼ እመጣለሁ ከኔ ጋር ውድ ቤተሰቦቼ። እንግዲህ እዩት፣ ድርቅ ብሏል። በስመ አብ ወወልድ፣ ደርቋል። 20 ደቂቃ ቆይቻለሁ። እዩት፣ አያችሁት እንዴት ስንጥቅጥቅ እንዳደረገው ፊት። በጣም ቆንጆ ነው፣ ውጥር ነው የሚያደርግላችሁ በጣም። አሁን የዛሬው ደግሞ ማስክ ማውራትም መሳቅ እንኳን አልችልም። በቃ እንደዚህ ወጥሮ ልክ ቦቶክስ እንደተሰራ ሰው ነው ያደረገኝ ማለት ነው። በጣም ቆንጆ ነው፣ እዩት። በጣም ፊታችሁን ከተለያየ እንደዚህ ሽብሽብ መስመር መስመር ካለበት ግንባራችሁ ላይ ብዙ ጊዜ የፊት መሸብሸብ ያለባችሁ እህቶች ይሄ በጣም ይመልስላችኋል። ውጥር ነው የሚያደርገው። መሳቅም አልቻልኩም። ታጥቤ መለሳለሁ፣ ጠብቁ ጋይስ። እንግዲህ ታጥቤ መጥቻለሁ፣ እዩት። ውሃ ነው፣ አያችሁት። እኔ እዚህ ጋር በፊት መስመር ምናምን ነበረኝ፣ አልፎ ሁለት ምናምን ነበረኝ። ጠፍቷል፣ ድራሹ ጠፍቷል። የሚገርማችሁ ነገር እኔ እንዴት እንደጠፋ ራሱ ይገርመኛል። በእንደዚህ አይነት መልኩ ፏ ብትነ ማለት ይቻላል። አያችሁት፣ በጣም ወድጀዋለሁ። ዋው፣ እውነት ወድጀዋለሁ። ስለዚህ ሁላችሁም በእንደዚህ አይነት መልኩ ሰርታችሁ ፊታችሁን አሳምሩ። በተለይ ምግብ የምትሰሩ እህቶቼ በእንፋሎት ፊታችሁ የተበላሸ ነው። በጣም ምግብ የሚሰሩ ሰዎች ብዙ ጊዜ እንጀራ የሚጋግሩ ወጥ፣ ምግብ በአጠቃላይ የምግብ እንፋሎት ፊት በጣም ያበላሻል። ሽፍ የማለት ባህሪ፣ የቆዳ መውደቅ፣ የቆዳ መሸብሸብ ያመጣል ማለት ነው። ይሄ ማስክ ለዛ መፍትሄ ስለሆነ ሰርታችሁ እንድትጠቀሙ እንትንላችኋለሁ። አያችሁ፣ የተጠቀምኩበት ቦታ ራሱ ለይቶ እንደ ካውያ ተኩሰውታል። በጣም ቆንጆ ውህድ ነው። እርግጠኛ ነኝ ይሄንን ቪዲዮ እንደምትወዱት አልጠራጠርም። ላይክ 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 አድርጉ፣ ሰብስክራይብ አድርጉ። ነገ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝዝት ይበል እያልኩኝ እለያችኋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ባይ